ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው ቪዲዮ ኤዲቲንግ ይሆናል። ከዚህ በፊት እንግዲህ የተለያዩ ቲቶሮችን አይተናል ስለ ቪዲዮ ኤዲቲንግ። ከዚህ ስንሰራቸው የነበሩ ቪዲዮ ኤዲቲንጎች የተለያዩ ፎንት ስታይሎችን አይተናል። ግን ፎንት ስታይሎችን ስናይ በእንግሊዘኛ ብቻ ነበረ። ዛሬ ደግሞ እንዴት ነው በአማርኛ መጻፍ የምንችለው የምንፈልገውን ስታይልስ አደርገው በአዶቤ ፕሪሚየር ፕሮ የሚለው እናያለን ማለት ነው። ይሄን ከማየታችን በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ እንድትጀምሩ እጠይቃለሁ። እንግዲህ የመጀመሪያው ነገር ዋሸራ የሚል ሴትአፕ አለን። እሱ ከኢንተርኔት ዳውንሎድ እናደርገዋለን። እንዴት ዳውንሎድ እንደምናደርግ አሳያችኋለሁ። ስለዚህ ሊንኩንም ዲስክሪፕሽን ቦክስ ላይ መጨረሻ ላይ አስቀምጥላችኋለሁ። እዚህ ጋር ትገቡና ለምሳሌ ሊንክ አለ። እዚህ ጋር እንደምታዩት ምን ይላል? ዋሸራ ፎንት 4.1 ሴትአፕ አለች። በጣም ትንሽ ነች። ስንት ጂቢ ነች? 2.62 ሜጋባይት ነች። ስለዚህ እቺን ነገር እዚህ ገብታችሁ ዳውንሎድ ታደርጋላችሁ። ስለዚህ ዳውንሎድ ስታደርጉ እዚህ ጋር አያችሁት ከአንዳንድ ዳውንሎድ አረገ። ከዛ ኦፕን ፎልደር ብለው እንደዚህ ያመጣልኛል ማለት ነው። ስለዚህ ዋሸራን እኔ ከዚህ በፊት አምጥቼው ዳውንሎድ አድርጌው ስለነበረ እንደዚህ አድርጋለሁ። ከዛ እንደተለመደው እንደማንኛውም ሴትአፕ ራን አስ አድሚኒስተር ትሉታላችሁ። ካላችሁት በኋላ ሴትአፕ እዚህ ጋር ሁለት ነገር ይመጣል ማለት ነው። ሪፔር ኤንድ ሪሙቭ ይላል። ለምሳሌ እኔ ስላለኝ ሪፔር ነው ምለው። መጀመሪያ ኢንስታል ስታደርጉት አይጠይቃችሁም። ፊኒሽ እንደዚህ ከጨረሰ በኋላ ፕሪሚየር ፕሮችንን ወይም ሴትአፑን ይሄ አፕሊኬሽኑን እንከፍተውና እዚህ ከከፈትን በኋላ እንዴት ነው የምናስገባ የሚለውና ያለ ማለት ነው። ከዚህ በፊት ቲቶር ላይ በሁለት አይነት ሚንስ ጽሁፍ ማስገባት እንችላለን ብያለሁ። ለምሳሌ እዚሁ ጋር ያለ እዚህ ቲ ወይም እዚህ ቴክስት ስታይሏን በመንካት ሁለተኛው ደግሞ ቴክስት ሌጋሲ ውስጥ በመግባት ማስገባት እንችላለን። ስለዚህ ቴክስት ሌጋሲ ውስጥ ለመግባት ደግሞ ፋይል ምክንያቱም ከዚህ በፊት ያስገባውት የለኝም ካለኝ ግን ታች አለ እሱ ላይ ገብተን ማስገባት እንችላለን ማለት ነው። ቴክስት ሌጋሲ ከገባን በኋላ እንደዚህ ያመጣልናል ማለት ነው። ስለዚህ እዚህ ጋር የተለያዩ ኦፕሽኖች አሉ። ቱል፣ ስታይል፣ አክሽን፣ ፍሮንት። ስለዚህ እዚህ ቱል የሚለውን ክሊክ እናደርጋለን። ክሊክ ካደረግን በኋላ ለምሳሌ እዚህ ጋር ጤና ቴክኖ የሚል አለ። ስለዚህ እዚህ ጋር ካመጣን በኋላ እዚህ ጋር እንግዲህ የተለያዩ አጻጻፍ ስታይል ታይፖች አሉ ማለት ነው። እዚህ ጋር እንደምታያቸው እንግሊዘኛ ናቸው። እንደዚህ ሴሌክት ታደርጉና አሁን ከዚህ ጀምሮ እንደምታዩት ኢትዮጵያ ጄሌት እነዚህ ሁሉ የተለያዩ ፎንት ስታይሎች ናቸው። ለምሳሌ ይሄን ብመርጥ እኔ አጋጣሚ የምጠቀመው ራሱ ቢውልቲን የሆነ ላንጉጁ ነው። ከኪቦርዱ ፓወር ግዝ ካላችሁም ፓወር ግዝ ኢንስታል በማድረግ ትሄዳላችሁ። እዚህ ጋር ከመረጣችሁ በኋላ ለምሳሌ ጤና ለምሳሌ እዚህ ጋር ነው የሚያሳየው። አጋጣሚ ላይ ጤና ኦኬ ጤና ቴክኖ ስለዚህ እንደዚህ አድርጎ ይጽፍላችኋል ማለት ነው። ከጻፈላችሁ በኋላ እናንተ የምትፈልጉትን ነገር እዚህ ቢውልቲን የሆነ ስለሆነ ቢውልቲን አንዳንድ ሄደር ጋር ነው ብዙ ጊዜ ጽሁፉን የሚያስገባው። ለዛ ነው እዛ ውስጥ
እየገባችሁ ኢንተር ያልኩ ነው አጋጣሚ። ስለዚህ እዚህ ጋር አላይመንታችንን እንደፈለግን ማስተካከል እንችላለን። እዚህ ጋር ሰሌክት በታችንን ክሊክ ካደረግን በኋላ እንደዚህ ማስተካከል እንችላለን። ሌላ ፎንት ስታይሎችንም እዚህ ጋር አያችሁት። ስለዚህ የምትፈልጉትን ስታይል ኢንስታል በማድረግ ካደረጋችሁ በኋላ እንደዚህ ማድረግ እንደዚህ ቀያይርላችኋል ከታያችሁ። ስለዚህ እዚህ ኢትዮፒክ የሚሉ አሉ፣ ዘላም የሚል አለ፣ ይግዙ፣ ብስራት፣ ጎቲክ የሚል አለ፣ የተለያዩ ስታይሎች አሉ። ስለዚህ እናንተ በፈለጋችሁት ሚንስ እዚህ ጋር በአማርኛ መጻፍ ትችላላችሁ ማለት ነው። ስለዚህ የዛሬው ፖርሽን ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። መልካም ሳምንት።